ክርስቶስ ከመላእክት ይበልጣል የሚለውን ሐሳብ ጀምረናል። ሰባቱን ጥቅሶች እያየናቸው ነው። ባለፈው ሳምንት በእግዚአብሔር እርዳታ ሁለቱን ጥቅሶች አይተናል። አንደኛ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለውን ከመዝሙር ምዕራፍ 2 ቁጥር 7 የተወሰደውን ጥቅስ አይተናል። ሲቀጥል ደግሞ ከሁለተኛ ሳሙኤል ምዕራፍ 7 የወሰድነውን ጥቅስ አይተናል። ይቅርታ። ያ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ማን ነው? ከመላእክት የሚለውን ማለት ነው። ሁለቱን አይተናል እና ምን እንደሚመስሉ ትንሽ ለማብራራት ሞክረናል። በተለይ ደግሞ ዛሬ ወልጄሃለሁ የምትለው ሐረግ ላይ ትንሽ ለማየት ሞክረን ነበር እና ባለፈው ሳምንት ያው ዛሬ ወልጄሃለሁ የሚለውን ቃል ተነጋግረናል። ምናልባት ትንሽ ለመጨመር እግዚአብሔር አብ ስለ ኢየሱስ ክርስቶስ እንደሚናገር ነው የምንረዳው እዚህ ጋር እና ዛሬ ወልጄሃለሁ ሲል ጌታ ኢየሱስ ክርስቶስ ጅማሬ እንዳለው የሆነ ቦታ በጊዜ ውስጥ ወይም ደግሞ በቦታ በጊዜ የሆነ ቦታ እንደጀመረ አይነት እንትን ነው የሚሰጠው፣ ሂንት ነው የሚሰጠው። ያው የሰው ቋንቋ ስለሆነ ማለት ነው። የሰው ቋንቋ ውስን ነው፣ ታውቁታላችሁ። እና እቺ ውስን ቋንቋችን እግዚአብሔርን በሙላቱ ልትገልጥ አትችል። ሊገልጥም በተአምር እንደው መጠጋጋቱ ራሱ በጣም የሚገርም ነው። እና ዛሬ ወልጄሃለሁ ሲል እግዚአብሔር አብ ስለ እግዚአብሔር ወልድ ወይም ስለ ኢየሱስ ክርስቶስ የተፈጠረ ወይም ደግሞ የሆነ ቦታ የጀመረ ያስመስለዋል። ነገር ግን የሆነ ቦታ እንደጀመረ ያስመስለዋል። ነገር ግን እንደዛ አይደለም። የቃሉ ሴንስ ማለት ነው። ስለ ትንሣኤው ስለ ኢየሱስ ክርስቶስ ትንሣኤ እያወራ እንደሆነ ተነጋግረናል። ሲቀጥል ደግሞ እንደው ዕብራውያንን ራሱ ብንተወው ሌሎቹ የእግዚአብሔር ቃሎች ወይም ደግሞ ሌሎቹ ያው ይሄኛው ቃል ከሌሎቹ የእግዚአብሔር ቃል ጋር መስማማት ስላለበት የአዲስ ኪዳን ስነ መለኮት ይህንን አያስተምርም። ሲቀጥልም ጌታ ኢየሱስ ክርስቶስ ራሱ መለኮት መሆኑን በአዲስ ኪዳን በተደጋጋሚ አይተናል። ስብከታችንና ትምህርታችንንም ስንጀምር ደግሞ በተለይ ከኤፌሶን 1 ከቆላሲያስ 1 ከ15 እስከ 18 እየተመለከትን እነሱን ጥቅሶች እያብራራን ጌታ ኢየሱስ ክርስቶስ ዘላለማዊ ልጅነትን እንደተቀበለ ሳይሆን ዘላለማዊ ልጅ እንደሆነ ወይም ደግሞ ከእግዚአብሔር ጋር በባህሪ እኩል እንደሆነ ተመልክተናል። ስለዚህ ዛሬ ወልጄሃለሁ ሲል እግዚአብሔር አብ ሊያስተላልፍ የሚፈልገው አንድ መልእክት አለ ተባብለናል። እሱም ጌታ ኢየሱስ ክርስቶስ እውነት ነው፣ ዘላለማዊ ልጅ ነው። ነገር ግን በሰዎች ታሪክ ውስጥ ገብቷል፣ ሰው ሆኗል። እንደኛ ሰው ሆኖ በጊዜ በቦታ ራሱን ወስኖ አገልግሏል እና በዛ አገልግሎት ውስጥ የሰራው ስራና የፈጸመው ሚሽን ተልእኮ አለ። ያንን ተልእኮ ሲፈጽም እግዚአብሔር አብ ዝም ማለት አይችልም። የሚገርም ተልእኮ ነው ጌታ ኢየሱስ ክርስቶስ የፈጸመው። ይህም ነገ ተነጎዲያ እሁድ የምናከብረው ተልእኮ ነው ማለት ነው። ዓለምን ማዳን፣ ለሰው ልጆች ቤዛ መሆን፣ ከእግዚአብሔር ጋር ጥል የነበርነውን ማስታረቅ በእኛና በእግዚአብሔር መካከል ብቻ ሳይሆን በብሔሮች፣ በቋንቋዎች፣ በሰዎች፣ በነገዶች መካከል ያለውን ግድግዳ፣ የጠላትነት ግድግዳ ማፈራረስ፣ ሰው ከራሱ ጋር፣ ሰው ከሰዎች ጋር፣ ሰው ከፍጥረት ጋር ያለውን ጥል ማስቆም፣ ከእግዚአብሔር ጋር ማስታረቅ፣ ጠላትን ማዋረድ፣ የዲያብሎስን ስራ ማፍረስ
እንዴት ዘርዝረን እንጨርሰዋለን? ጌታ ኢየሱስ ክርስቶስ በመስቀል ይሰራው ይሄንን አኮምፕሊሽ ሲያረግ እግዚአብሔር አብ አባቱ ማለት ነው ስራውን አጸደቀው። እንዴት አጸደቀው? ጌታ ኢየሱስ ክርስቶስን ከሙታን አስነሳው። እውነት ነው፣ ተልእኮ ተፈጽሟል። ሚሽን አኮምፕሊሽድ፣ ዋጋው ተከፍሏል፣ እዳው ቀርቷል። ቅጣቱን በጌታ በክርስቶስ ኢየሱስ ተፈጽሟል ብሎ ከሙታን አስነሳው። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ እግዚአብሔር ረካ። እነሆ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ብሎ ዲክሌር አደረገ ማለት ነው። ያንን ነው የሚነግረን። የሰራው የማዳን ስራ እጅግ ታላቅ ከመሆኑ የተነሳ የእግዚአብሔርን ዲክላሬሽን ነው የሚነግረን። እውነት ነው፣ ሚሽኑ ተፈጽሟል፣ መስዋዕቱ ብቁ ነው ብሎ ነው እግዚአብሔር የሚያውጀው ማለት ነው። ልጄ የተገባው ሆኖ ተገኝቷል ብሎ ነው ጌታ ኢየሱስ ክርስቶስን ለፍጥረት ዓለም የሚያሳየው ማለት ነው። ይሄ ቃል ይህንን ነው የሚነግረን። ዛሬ ወልጄሃለሁ ሲል መነሳቱን፣ ማረጉን፣ መክበሩን ማለት ነው፣ በእግዚአብሔር ቀኝ መቀመጡን ሁሉ ያካትታል። ተጨማሪ ጥቅሶችን መመልከት እንችላለን። ራእይ ለምሳሌ፣ ወንጌል ራሱ በተለይ ሮሜን ስንመለከት ወንጌል የኢየሱስ ክርስቶስን አዳኝነት አይደለም የሚናገረው። ጳውሎስ እንዴት አድርጎ ወንጌልን እንደሚገልጠው ተመልከቱ። ሮሜ 1 ቁጥር 3 እስከ 4 ማለት ነው። ወንጌል ምንድን ነው ካላችሁ እንዲህ ይላል ጳውሎስ፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይለናል ጳውሎስ። ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ነው ወንጌል። ለዚህ ዛሬ ወልጄሃለሁ ሲል እግዚአብሔር አብ ስለ ኢየሱስ ክርስቶስ ይሄንን ነው የሚነግረን። ወንጌሉም ይሄንን ነው የሚነግረን። እንደዛ ነው። ከዛ ውጪ ወንጌላትን ብትመለከቱ ምንም ጥያቄ የለውም። ኢየሱስ ክርስቶስ ለምሳሌ ዮሐንስ 8 ላይ ሲከራከር ከአይሁድ ጋር እኛ የአብርሃም ልጆች ነን ምናምን ይሉታል። የአብርሃም ልጆች ብትሆኑማ እኔን ትቀበሉኝ ነበር ምናምን ይሉና አብርሃም ቀኔን ለማየት ይመኝ ነበረ አይቶ ደስ አለው ይላቸውና ምን ይላቸዋል? አንተ 50 ዓመት ያልሞላ አብርሃምን አይቻለሁ ወር አብርሃም አይቶኛል ትላለህ እንዴ ሲሉት፣ እንዴ አብርሃም ሳይወለድ እኔ ነኝ ይላቸዋል ጌታ ኢየሱስ ክርስቶስ ማለት ነው። እና ይህ ማለት ምን ማለት ነው? እግዚአብሔር ነኝ እያላቸው ነው። እኔ ነኝ ሲል ምን አይነት ቃል መሰላችሁ የሚጠቀመው? አማርኛው አያብራራውም። ትዝ ይላችኋል ዘጸአት ላይ እግዚአብሔር ሙሴን ሲጠራው ማለት ነው፣ ማን ላከኝ ልበላቸው አይቀበሉኝም ሲል ሙሴ ያለና የነበረ እኔ ላከኝ በላቸው ይለዋል እግዚአብሔር ማለት ነው። ከዛች ቃል በጣም ተመታ ኦልሞስት አይደንቲካል የሆነ ቃል ነው ጌታ ኢየሱስ ክርስቶስ የሚጠቀመው ማለት ነው። ስለዚህ አብርሃም ሳይወለድ እርሱ ጌታ ነበረ። ሶ ጌታ ኢየሱስ ክርስቶስ ዘላለማዊ ልጅ ነው። ልጅነቱ አልተሻሻለም። አልቀነሰም፣ አልጨመረም። እንደዛ ነው። እሺ ሌላ አስካላችሁኝ በጣም የሚገርመኝ ክፍል አለ። ዮሐንስ ወንጌል ምዕራፍ 17 ላይ የጌታ ኢየሱስ ክርስቶስ የሊቀ ክህነት ጸሎት ተብሎም ሊጠራ ይችላል።
የሊቀ ክህነት አገልግሎትም እዚህ ጸሎት ላይ ልትመለከቱት ትችላላችሁ። ዮሐንስ ወንጌል ምዕራፍ 17 ሙሉን አንብቡት እናንተ። ቁጥር 4 ላይ እንዲህ ይላል ለምሳሌ፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ ይለዋል። ጌታ ኢየሱስ ክርስቶስ እየጸለየ ነው ወደ አብ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይለዋል ማለት ነው። ሶ ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር በእግዚአብሔር አብ በአባቱ ዘንድ ክብር ነበረው። ያን ክብር ነው እግዚአብሔር የገለጠው፣ አወጀው፣ ዲክሌር አረገው። ያ ምን ማለት ነው? ለምሳሌ በሮማውያን ባህል ልጆች ይወለዳሉ አይደል? እኛም ልጆች እንወልዳለን፣ ልጆች አሉ። ሶ ልጆች ምንድን ናቸው? በህግ ደረጃ ወራሾች ናቸው። ባዮሎጂካልም አዶፕትድም ሊሆኑ ይችላሉ። ኤኒዌይ ስለ ባዮሎጂካል ልጆች ነው የምናወራው። በሮም መንግስት ወይም ደግሞ በሮም ባህል መሰረት ልጆች ሲወለዱ ወራሾች ናቸው፣ ህፃናት ናቸው። ግን ወራሽነታቸው በህግ ነው፣ ገና አልደረሱም፣ ማቹር አላደረጉም። ነገር ግን አድገው አደልት ይሆናሉ፣ ማቹር ይሆናሉ። ከዛ በኋላ አባትየው ይደግስና እነሆ ልጄ ብሎ ወራሼ ብሎ ያስተዋውቃል ማለት ነው። ለምሳሌ ይህን ምሳሌ ትንሽ የሚገልጥልን ትዝ ይላችሁ እንደሆነ ገላትያ ምዕራፍ 4 ላይ ማለት ነው። እኔ የምለው ይህ ነው ይላል ጳውሎስ፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆንም እንኳ ይላል ከባሪያ የተለየ አይደለም ምናምን ይላል። ኤኒዌይ ሮም ጳውሎስ ምን እያላቸው ነው? የሮምን ባህልና ሕግ ነው የሚያስታውሳቸው። ከዛ በሕግ ውስጥ መኖር ከአዲስ ኪዳን በኋላ ከክርስቶስ ኢየሱስ መምጣት በኋላ ሕግን መጠበቅና በሕግ ውስጥ መኖር ባርነትን እንደሚያስከትል እና ደግሞ ጌታ ኢየሱስ ክርስቶስ ስለሚያስገኘው ነጻነት ነው ገላትያ ላይ የሚሞግተው ምዕራፍ 4 ላይ። ግን ምዕራፍ 4 ሲጀምር አሁን ያነበብኩላችሁ ቃል ልጁ ሕፃን ሆኖ ሳለ ምናምን ወራሽም ቢሆን እንኳን በሕግ ማለት ነው፣ በሕግ ወራሽ ነው፣ ሕፃን ነው። ግን አልደረሰም፣ ማቹር አላደረገም። የአባቱን ንብረትና ሀብት የማስተዳደር አቅምና ብስለት የለው። ግን ያድጋል፣ ይሄ ልጅ እስከሚያድግ ድረስ በሞግዚት ጥበቃ ስር ይቆያል ማለት ነው። ግን ሲያድግና ማቹር ሲሆን አባቱ በሮም ባህል መሰረት እነሆ ልጄ ብሎ ዲክሌር ያደርጋል ማለት ነው። ይሄ ነው ወራሼ ብሎ ያደርጋል። የኢየሱስ ክርስቶስም ወራሽነት ከዚህ ጋር የተያያዘ ነው፣ ተመሳሳይ ነው። ባህሉን የተጠቀመበት ነገር ግን ጌታ ኢየሱስ ክርስቶስን የሚለየው ከዚህ እውነት ነው። በስጋ ተወልዶ አድጎ በሰውና በእግዚአብሔር ፊት ያድግ ነበር ይለናል። እሱ እንደተጠበቀ ሆኖ የጌታ ኢየሱስ ክርስቶስ ዘላለማዊ ልጅነት የሚሻሻል አይደለም፣ የሚቀንስ የሚጨምር ምናምን አይደለም። ይኸው ዮሐንስ ምዕራፍ 17 4 ላይ እንዳነበብኩላችሁ ማለት ነው። ዓለም ከመፈጠሩ በፊት በነበረኝ ክብር አክብረኝ ብሎ ይነግረዋል፣ ይጸልያል ጌታ ኢየሱስ ክርስቶስ። ሶ ባህሉን ነው የሚጠቀምበት። ሶ ዛሬ ወልጅ ያለው ሲል ልክ አንድ ሮማዊ አባት ሕፃን ልጅ ወልዶ ልጁ ሲደርስለት ማቹር ሲያደርግ ወደ ብስለት ሲመጣ ዲክሌር እንደሚያደርግ ሁሉ እግዚአብሔር አብም ጌታ ኢየሱስ ክርስቶስን ከድንግል ማርያም እንዲወለድ ፈቅዶ ሰው ሆኖ በምድር ላይ ተመላልሶ 33 ዓመት አገልግሎ ሚሽኑን ሲፈጽም ተልእኮውን ሲወጣ ልክ አሁን እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ ብሎ ጌታ ኢየሱስ ክርስቶስ ራሱ እንደተናገረ ያንን አኮምፕሊሽ ሲያደርግና መስዋዕትነቱን ሲፈጽም ከሙታን በክብር አስነሳውና ይኸው ልጄ ብሎ ዲክሌር አደረገ እግዚአብሔር ማለት ነው።
ዛሬ ወልጅ ያለው ያለው ለዛ ነው። ይሄንን ተነጋገርን ትንሽ ለነካካት ብዬ ነው። ባለፈው ሳምንት ምናልባት ግልጽ ካልሆነ ማለት ነው ሁለተኛው ያው ሁለተኛ ሳሙኤል ላይ ያየ ነው። እኔ አባት ሆኖ አለው እርሱም ልጅ ሆነኛል ያለው ከቶ ለማን ነው ከመላእክት መካከል ይላል። ይግልጽ ነው። ሶ ወደ ሙግታችን እንምጣ። እንግዲህ እስካሁን እንዳብራራ ነው እንደተመለከት ነው መላእክት ይሄንን ድርሻ ሊሞሉ አልቻሉ። እንዴት አድርገው ይመጥናሉ? ይሄ የልጅነት ስልጣንና ሹመት የተሰጠው ለጌታ ኢየሱስ ክርስቶስ ብቻ ነው። ለምን? የተገባው ሆኖ ስለተገኘ። ራእይ ላይ እንደዛ አይደለም የሚለው ታውቁታላችሁ። ከሽማግሌዎቹም አንዱ አታልቅስ ምዕራፍ 5 ማለት ነው። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርዳሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህን የሆኑ ዘንድ አደረጋቸው፣ በምድርም ላይ ይነግሳሉ እያለ ይቀጥላል። ስለዚህ በዚህ በራእይ መጽሐፍ ላይ እንዳየ ነው በዚያ ከተሰበሰቡት ሁሉ ከመላእክቱ ከአራቱ እንስሶች ከ24ቱ ሽማግሌዎች ከእልፍና አላፋት መላእክት መካከል ማኅተሞቹን ይፈታ ዘንድ የተገባው ኢየሱስ ክርስቶስ ብቻ ነው። ለዚህ ነው የተሾመው። ዘላለማዊ ልጅ ነበረ። ሲወለድም ልጅ እንደሆነ ዲክሌር ተደርጎለታል። ባለፈው ሳምንት እንዳየነው ሲጠመቅም የሚወደው ልጅ ይህ ነው ተብሎለታል። ሲያገለግልም በመገለጡ ተራራ ማቴዎስ ምዕራፍ 17 ላይ የሚወደው ልጅ ይህ ነው እርሱን ስሙት ተብሎ ተነግሯል። እንደገና ከሙታን ሲነሳም እነሆ ልጄ ዛሬ ወልጄ ያለው ተብሎለታል። ስለዚህ የጌታ ኢየሱስ ክርስቶስ ልጅነት ከዘላለም እስከ ዘላለም አልተቋረጠም። አሜን ነው። እግዚአብሔር የተመሰገነ ይሁን። ሁለተኛውን አይተናል። ሁለተኛውን ምናልባት ባለፈው ሳምንት አሁንም ክላሪፋይ ለማድረግ ትንሽ ነው የምናገርበት እዚህ ላይ ሁለተኛ ሳሙኤል ምዕራፍ 7ን ስንጠቅስ ባለፈው ላይ እኔ የዙሪያው ላይ ያሉትን ጥቅሶች አውዱ ላይ ያሉትን ጥቅሶች አንብቤላችሁ ነበረ። ከጠላቶቹ ጠብቀዋለሁ እግዚአብሔር ራሱ ቤት እንደሚሰራልህ ይነግርሃል፣ እድሜንም ጨርሰ ከአባቶች ጋር ምናምን ይልና ለስሜ ቤት የሚሰራ እርሱ ነው፣ እኔም የመንግስቱን ዙፋን ለዘላለም አጸናለሁ፣ አባት ሆነዋለሁ፣ እርሱም ልጄ ይሆናል ይልና ከዛ በኋላ በደል ቢፈጽም ምናምን የምትል አለች። ሁለተኛ ሳሙኤል 7:14 ስፔሲፊካሊ ጸሐፊው ቆርጦ የሚነግረን እኔ አባት ሆነዋለሁ እርሱም ልጅ ሆነኛል የሚለውን ብቻ ነው የሚነግረን። ከዛ በኋላ ያሉት ጥቅሶች የሚያገለግሉት ለሰለሞን ደብል ፉልፊልመንት የሚባል ነገር አለ ብያችኋለሁ ባለፈው ሳምንት። እና አዲስ ኪዳን ብሉይ ኪዳንን ሲጠቅስ ወይም ደግሞ የአዲስ ኪዳን ጸሐፍት ከብሉይ ኪዳን ጸሐፍት እየተዋሱ ሲጠቀሙ በተለይ ለመሲሁ ለጌታ ላይ ክርስቶስ ኢየሱስ የዋሉትን ጥቅሶች እየነጠሉ ሲጠቀሙ ከተጠቀሙበት አጠቃቀም እኩል ነው። እኛም የምንጠቀመው አንጨምርም አንቀንስም። ሶ ዙሪያው ላይ ያሉትን አውዶች አውጥተው የሚናገሩት ለዛ ነው። ይሄ በጣም እውነቱን ለመናገር ሰፊ ትምህርት ይጠይቃል። የአዲስ ኪዳን ጸሐፍት እንዴት አድርገው የብሉይ ኪዳን ጥቅሶችን በተለይም ደግሞ ስለ ኢየሱስ ክርስቶስ ስለ መሲሁ የተነገረውን ጥቅስ እንደሚጠቀሙ ማለት ነው። ሰፊ ኮርስ ነው። ስለዚህ እንተዋለን። ይህንን ግን አንድ ነገር እርግጠኞች ነን፣
እነዚህ ጥቅሶች ጌታ ኢየሱስ ክርስቶስ ራሱ እንደሚናገረው መጽሐፍት ሁሉ ስለኔ ይናገራሉ እንዳለው ማለት ነው። ባለፈው አይተነዋል ይሄን። እነዚህ ጥቅሶች የሚናገሩት በአይሁድ ያተረጓጎም ስርዓትም እንደገና ደግሞ ጥቅሶቹን ስታነቧቸው በጥልቀት ለሰው የሚሆኑ አይደሉም፣ ለሰው የሚመጥኑ አይደሉም፣ ለመለኮት የተገቡ ናቸው አንዳንዶቹ። ስለዚህ የአዲስ ኪዳን ጸሐፍት እነዚህን እየመረጡ ነው። ይሄ እኮ የተጻፈው ለክርስቶስ ኢየሱስ ነው፣ ለመሲሁ ነው፣ እንዲህ ተብሎ በነቢያት የተጻፈው ተፈጸመ የሚሉን ለዚህ ነው። እና ይህንን ከግምት ውስጥ ውሰዱ ማለት ነው። በአዲስ ኪዳን ውስጥ ለጌታ ኢየሱስ ክርስቶስ የዋሉ የብሉይ ኪዳን ጥቅሶችን ስትመለከቱ ማለት ነው። ይህን ካልን ዘንዳ ወደ ሶስተኛው ነጥብ እናልፋለን። ሶስተኛ ጥቅስ ደግሞ አሁንም የዕብራውያን ጸሐፊ ስለ መላእክት ይጨምርላቸውና ይሞግታቸዋል። ኢየሱስ ክርስቶስ ከመላእክት ይበልጣል። ደግሞም በኩርን ወደ ዓለም ሲያስገባ ይላል፣ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። እሺ፣ አንደኛና ሁለተኛ ማስረጃ ስለ ልጅነቱ አወራ፣ ስለ ከበረው የእግዚአብሔር ልጅ ስለ ኢየሱስ ክርስቶስ፣ ስለ መክበሩ፣ ስለ ሹመቱ፣ ስለ ስልጣኑ፣ ስላደረገው ስራ ከመላእክት ጋር እያነጻጸረ መላእክት ይሄ ጥሪና ሹመት የልጅነት ሹመት አልተሰጣቸውም፣ አልተጋበዙም ሲጀመርም ይልና አሁን ደግሞ ወደ መላእክት ይመጣና ስራቸውን ይነግረናል። ስራቸው ምንድን ነው ሲባል ለእርሱ ይስገዱ ተብለው ነው የተነገራቸው ይለናል። እነሱም ይታዘዙ ናቸው እንዲሰግዱ እንጂ ድርሻቸው የልጅነት አይደለም፣ እንደ ኢየሱስ ክርስቶስ አይደለም ይለናል። እዚህ ጋር የሚያስቸግር ቃል እናገኛለን። ደግሞም በኩርን ወደ ዓለም ሲያስገባ ይላል። አማርኛው ምንም እንትን የለውም። ምናልባት ሌሎች ቋንቋዎች ግን ደግሞም ሲል ምን ማለቱ ነው ብለው እዚች ላይ በጣም የሚከራከሩ ሰዎች አሉ። እና ደግሞም ማለት ምን ማለት ነው? በተለይ በአውዱ ደግሞም በኩርን ወደ ዓለም ሲያስገባ ማለት ምን ማለት ነው ብለው ይሞግታሉ። ደግሞም የምትለው ቃል በምን መልኩ ነው የገባችው? ለምሳሌ ተጨማሪ ምሳሌ መሆኑን ለማመልከት ነው የገባው ወይስ ደግሞም በኩርን ወደ ዓለም ሲያስገባ የሚለው የጌታ ኢየሱስ ክርስቶስን ዳግመኛ ምጽአት ነው ወይ የሚያመለክተው የሚል አተረጓጎም የሚሰጡት አሉ። ያ ማለት ደግሞም የሚለው በእንግሊዘኛ when he brings again የምትለው ሀረግ ማለት ነች። ስለዚህ አንዳንድ ቨርዥኖች ይቅርታ and when he again brings in the first born into the world ይላል። ስለዚህ brings again ወይም ደግሞ ድጋሚ ማምጣት የሚል ሐሳብ የሚሰጥ ይመስላል ይላሉ። ኦኬ። ስለዚህ ይህንን ሐሳብ ተከትለን የምንሄድ ከሆነ ይሄ ጥቅስ የሚነግረን ስለ ጌታ ኢየሱስ ክርስቶስ ዳግመኛ መምጣት ወይም ደግሞ በዳግመኛ መምጣቱ ስለሚከናወኑ ነገሮች ነው የሚመስለው። ሶ ዳግመኛ መምጣቱ ላይ መላእክት እንደሚሰግዱለት ወይም ደግሞ መላእክት እንደሚታዘዙት መላእክትን እንደሚያዝ እንደሚልክ በግልጽ ይነግረናል። ለራሱ ጌታ ኢየሱስ ክርስቶስ በስጋ ባገለገለበት ወራት ይሄንን ተናግሯል። ለምሳሌ ማቴዎስ ምዕራፍ 16 ቁጥር 27ን ማየት ትችላላችሁ። ማቴዎስ 24:31ን ማየት ትችላላችሁ። ማቴዎስ 25ን ራሱ
መመልከት ትችላላችሁ። ምን ይላሉ እነዚህ ቃሎች? ማቴዎስ 16 ለምሳሌ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። ማቴዎስ 24:31 በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል፣ በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል፣ መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል ይላል። ማቴዎስ 25ም እንደዚሁ ተመሳሳይ ሀሳብ ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ መላእክት የሚሰግዱለት ጌታ ነው ብሎ ነው የሚሞግተን የዕብራውያን ጸሐፊ። ደግሞም በኩሩን ወደ ዓለም ሲያስገባ የሚለውን ሀሳብ ስንተነትን ማለት ነው። ለዚህ መላእክት ይሰግዱለታል እንጂ ከመላእክት ያነሰ ቦታና ድርሻ ስልጣን አይደለም ያለው ጌታ ኢየሱስ ክርስቶስ ልጁ። እዚህ መላእክት የእርሱ ሹመት አይገባቸውም፣ ከእርሱ በታች ናቸው፣ ሰብሚት ያደርጉለታል ብሎ ይሞግታል። ባለፈው እንዳልኳችሁ ዕብራውያን ምዕራፍ 2:5 መጪውን ዓለም ለመላእክት ያስገዛው አይደለምና ይለናል። ስለዚህ መጪው ዓለም ለመላእክት የሚገዙት ነው። በተለይም በሊቀ መላእኩ በሚካኤል ስር ነው የሚተዳደረው መጪው ዓለም። የመጪው ዓለም አስገቢና አስወጪ ፕሮቫይደር ሊቀ መላእክት ናቸው፣ ወይም ደግሞ የመላእክት ዝርያ ያላቸው ፍጡራን ናቸው ብለው ለሚያምኑት የተሰጠ ምላሽና ሙግት ነው ማለት ነው። ስለዚህ እስከ ምዕራፍ 2:18 ድረስ ባለፈው እንዳልነው እየደጋገመ የሚሞግተው ይሄ ጌታ ኢየሱስ ክርስቶስን የማሳነስ ልማድ እና ፍልስፍና በጣም ልባቸው ተቀርቅሮ ገብቶ አልወጣ ስላለ ነው። አልወጣም ብሏል። በቃ ቢቀጠቅጥ አልወጣ ስላለው ነው። በሰባት ባለፈው እንዳየነው ሰባት የክርስቶስ ኢየሱስ ባህሪያት በማሳየት ማንነቱን በማሳየት እንደገና ደግሞ አሁንም እያየነው እንዳለው ሰባት እንዴት ከመላእክት እንደሚበልጥ የሚተነትኑ ጥቅሶችን በማብራራት የሚሞግታቸው እስከ ምዕራፍ 2 ድረስ ለዚህ ነው። በቃ አልወጣም ብሏል። ጌታ ኢየሱስ ክርስቶስን ማሳነስ እግዚአብሔር ይሰውረን በዚህ ዘመን ለምንኖር ማለት ነው። ጌታ ለእኛ እንዴት ነው? ከባድ ጥያቄ ነው። ሰው ደስ የሚለው የሆነ የተጸለየበት ቁሳቁስ ምናምን የሚረጭ የሚቀባ ስሙ አይደለም እና ከባድ ነው። አንሷል ስሙ በዚህም በእኛ ዘመን ማለት ነው። ስለዚህ በየዘመኑ የጌታ ኢየሱስ ክርስቶስን ስራና ማዳን ማስታወስ አለብን፣ ማላቅ አለብን። ለምን? በጣም የምንረሳ ሰዎች ስለሆንን ማለት ነው። ስለዚህ ዕብራውያን በዚህ መንፈስ ነው የሚሞግተው። በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል እንጂ ኢየሱስ ክርስቶስ የነሱ የበታች አይደለም ብሎ ነው የሚሞግታቸው። ራእይንም ማየት እንችላለን። ከጌታ ኢየሱስ ክርስቶስ ጋር መክበር ከክርስቶስ ኢየሱስ ጋር ከመክበሩ ጋር ስለሚገናኝ ማለት ነው። ቅድም አንብቤዋለሁ። ስለዚህ ያው ምዕራፍ 5ን ማለት ነው ቅድም አንብቤላችኋለሁ። ወደ ባለፈው ወደ አነሳ ነው ወደ ምዕራፍ 19 መመለስ እንችላለን። ምዕራፍ 19:11 ራእይ መጽሐፍ ማለት ነው። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋሁ። እርሱም
እንዳታደርገው ተጠንቀቅ። ካንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ። የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ስለዚህ ይሄንን የሚለው ባዩ ማን ነው? ተባዩ ማን ነው? ተባዩ ያው ዮሐንስ ነው። ይሄንን ዮሐንስ ራእይን የጻፈልን ማለት ነው። ባዩ ደግሞ ምዕራፍ 19 ላይ አናገኘው ማን እንዳለው በትክክል። ነገር ግን ከምዕራፍ 18 ጀምሮ ስናነብ የሆነ ታላቅ መልአክ እንደሆነ ፍንጭ አለ። ለምሳሌ ምዕራፍ 18 ቁጥር 1 እንዲህ ብሎ ነው የሚጀምረው፣ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። እንግዲህ በሰማይ እንዲህ አይነት መላእክት ነው ያሉት። ከክብሩ የተነሳ ምድር በራች ይልና ነገር ግን እሱ ለኢየሱስ ይሰግዳል። አሜን ነው። ምድርን የሚያበሩ መላእክት አሉ በሰማይ። ነገር ግን ከኢየሱስ ክርስቶስ ጋር ሲነጻጸሩ አገልጋዮችና ሰጋጆች ናቸው እንጂ ተመላኪዎች አይደሉም። የሚሞግተን ይህንን ነው። ያስፈራሉ መላእክት። ዮሐንስም እንደ ተፈተነው ማለት ነው። በጣም ግርማቸው የሚስብ ነው። ንጽህናቸው፣ ቅድስናቸው ይስባል እኮ። ያስፈራሉ እና ስታዩቸው በቃ ውደቁ ውደቁ፣ ተንበርከኩ ተንበርከኩ፣ ስገዱ ስገዱ ነው የሚለው። እንግዲህ ከጌታ ኢየሱስ ክርስቶስ ጋር የኖረው ዮሐንስ ነው ይህንን ያለው። በቃ ልሰግድለት ተፈታተነኛል፣ ጎመጀው ልሰግድለት አለ ዮሐንስ ማለት ነው። እንግዲህ ይሄ ዮሐንስ የመገለጥ ድሃ እኮ አይደለም። ጌታ ኢየሱስ ክርስቶስን በመገለጡ ተራራ ማቴዎስ ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ በአባቱ ዘንድ ያለውን ክብር ምን እንደሚመስል ፍንጩን አይቷል። የጌታ ኢየሱስ ክርስቶስን ክብሩን እኮ አይቷል። ግን ሌላ መልአክ ሲያይ ያንን ያው በጣም ረጅም ጊዜ ስላለፈው የረሳው ይመስለኛል። እዚህ ጋር የኢየሱስ ክርስቶስን ክብር እኮ አይቷል እና ጌታ ኢየሱስ ክርስቶስ ስግደት የሚገባው አምላክ እንደሆነ እኮ ያውቃል። ግን ይሄኛውን መልአክ ሲያየው በቃ ሊሰግድለት ጎመጀ እና ሲያስብ እንዳታረገው ተጠንቀቀ ብሎ ያስጠነቅቀዋል መልአኩ። ይሄ የሚያሳየን በጣም ከፍተኛ ክብር ነው ያላቸው። ምድር በራች ይላል ግን በሚገርም ሁኔታ እነዚህ መላእክት ለጌታ ኢየሱስ ክርስቶስ ይሰግዳሉ። መልእክተኞቹ ናቸው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ምንም ኤክሴፕሽን የለም። ክብርህ ምድርን ቢያበራ ጁፒተርን ቢያበራ ትሰግዳለህ። እንደዛ ነው እንግዲህ ክብራቸው ምድርን የሚያበራ መላእክት ለጌታ ኢየሱስ ክርስቶስ የሚሰግዱ ከሆነ የእርሱን ደግሞ ለማሰብ ይከብዳል። የእርሱን ክብር ማለት ነው። የእርሱን ብርሃን፣ የእርሱን ገናናነት ማሰብ በጣም ነው የሚያዳግተው። ዋው! ይህም ብዬ ራሱ ብጨርስ እንደው በጣም ከዚህ በኋላ ምን ትጨምራላችሁ ምዕመና? እና መላእክት የሚሰግዱለት ጌታ ነው። የእግዚአብሔር በኩር ነው። በኩርን ወደ ዓለም ሲያስገባ ሲል በኩር ማለት ያው ፈርስት ቦር ቺም ብያችሁ ጨርሳለሁ። ባለፈው አንስተነዋል ይህን ሀሳብ። በኩርነት ስልጣኑን፣ ወራሽነቱን፣ የማዳን ስራውንና ኃይሉን፣ ሹመቱን ያሳያል ብያችኋለሁ። ስለዚህ ብዙ አላብራራው። ነገር ግን ያው ዕብራውያን ብሉይ ኪዳንን በደንብ ያስጠናናል ብያችኋለሁ አይደለም?
ሶ ዘጸአት ምዕራፍ 13ን መመልከት እንችላለን። እግዚአብሔር ለበኩርነት የሰጠውን ህግ ማለት ነው። እሱን አሁን ከጊዜ አንጻር አልገባበትም፣ ነገር ግን በጣም ሰመራይዝ የምታረግልኝ ዘሁልቁ ነች። ተመሳሳይ ሐሳብ ነው ከበኩርነት ጋር ያለው ማለት ነው። ዘሁልቁ 3:12ን ማየት ትችላላችሁ። ዘጸአት ምዕራፍ 13ን ማየት ትችላላችሁ። እግዚአብሔር በእስራኤል ታሪክና እስራኤልን ከግብጽ ባርነት ሲያወጣ የሰጣቸውን የበኩርነት ህግ ወይም ደግሞ የመጀመሪያ ልጆች፣ በኩር ማለት የመጀመሪያ ልጅ ነው እማታቁ ካላችሁ የድሮ አማርኛ። ስለዚህ የመጀመሪያ ልጆችን በተመለከተ እግዚአብሔር የሰጠው ትእዛዝ ነው። ዘጸአት ምዕራፍ 13ን አንብቡ፣ ዘውልቁን ብቻ ላንብብላችሁ። እኔ 3:12 እነሆ እኔ በእስራኤል ልጆች ዘንድ ማህፀን በሚከፍተው በበኩሩ ሁሉ ፋንታ ሌዋውያንን ከእስራኤል ልጆች መካከል ወስጃለሁ ይላል። ለምንድን ነው የወሰደው ሲባል ማህፀንን የሚከፍት የመጀመሪያ ልጅ ሁሉ ለእግዚአብሔር የተቀደሰ ይሆናል ብሎ ያዛቸዋል የሚፈጸመውን ስርዓት። ዘጸአት ምዕራፍ 13ን አንብቡ ብያቸዋለሁ። እሱ ላይ ያዛቸዋል፣ የኔ ነው በኩር። እና ዘውልቁ ላይ ይመጣና በእነሱ ፋንታ ሌዋውያንን ወስጃለሁ ሲባል ለምንድን ነው ብላችሁ ስትጠይቁ፣ ሌዋውያን ስራቸው ምንድን ነው? ሙሉ በሙሉ ተወልደው እስከሚሞቱ ድረስ ለእግዚአብሔር ነው የተቀደሱት። እግዚአብሔርን ነው የሚያገለግሉት። የእግዚአብሔርን ሀሳብ ነው የሚፈጽሙት። ከቤተ መቅደሱ አይለዩም። ከእስራኤል ሕዝብ ሳይለዩ እንደውም ርስት ሳይኖራቸው ርስታችሁ እኔ እግዚአብሔር ነኝ፣ በእስራኤል መካከል ርስት አይኖራችሁም ብሎ ለራሱ ይወስዳቸውና በቃ የሙሉ ጊዜ አገልጋይ ያደርጋቸዋል። ምንም ስራ አይሰሩም። ህዝቡን ምንም ስራ አይሰሩም ስላችሁ ቁጭ ብለው ይቀለባሉ ማለት ሳይሆን የእስራኤልን የየዕለት ተራ እስራኤላዊ ወይም ደግሞ ሌሎቹ ነገዶች የሚሰሯቸውን የየቀን ስራ አይሰሩም። ህዝቡን ነው የሚያስተምሩት እና ከመስዋዕቱና ከቤተ መቅደሱ ጋር የተያያዙ ስራዎችን ብቻ ነው የሚሰሩት። ለእኔ ለዩልኝ፣ ቀድሱልኝ፣ ሀሳቤን በምድር ላይ ይፈጽሙ በእናንተ ፈንታ ብሎ ይለያቸዋል ማለት ነው፣ ይወስዳቸዋል ሌዋውያን። ስለዚህ መቅደሱን እግዚአብሔርን ብቻ ነው የሚያገለግሉት፣ ህዝቡን ነው የሚያስተምሩት። በቃ ከመቅደሱ ጋር የተያያዘ ቅባት ማዘጋጀት፣ እንጨት መፍለጥ፣ የመስዋዕት በግ መለየት ምናምን ነው የሚሰሩት ማለት ነው። ማጠብ፣ ማጸዳዳት፣ መቀደስ፣ ማምለክ ነው ስራቸው። ለምን ሲባል እግዚአብሔር በአሕዛብ መካከል መታየት ይፈልጋል። በቃ ሀሳቡ ሙሉ በሙሉ ኮንሲውም ዶኖ በእግዚአብሔር ነገር እንዲኖሩ ስለሚፈልግ ማለት ነው። እግዚአብሔር ለያቸው። በኩሩ ደግሞ መጣ፣ ኢየሱስ ክርስቶስ። እርሱም ከሌዋውያን በሚሻል ሁኔታና ክብር እናየዋለን። ከሊቀ ካህኑ ከነ አሮን አገልግሎት እንደሚሻል እንዴት እንደሚልቅ ከነሱ አገልግሎት በሚልቅ ሁኔታ ሙሉ ለሙሉ ለእግዚአብሔር የሰጠ ያለ ስንፍና፣ ያለ ድካም፣ ያለ መታከት፣ ያለ ኃጢአት ራሱን ሙሉ ለሙሉ ለእግዚአብሔር የሰጠ በኩር ሲባል ኢየሱስ ክርስቶስ። እግዚአብሔር የተመሰገነ ይሁን። ስለዚህ በኩሩ ሲል ይህንን ሁሉ ያካትታል። ጌታ ኢየሱስ ክርስቶስ በአገልግሎት ዘመኑ ሁሉ እግዚአብሔርን እንዳስደሰተ፣ በእርሱ ደስ የሚለኝ እንደተባለ፣ የእግዚአብሔርን ሀሳብ እንደፈጸመ ነው ያለፈው። ሁለት ጥቅሶችን አይተን እንጨርስ። ከዚህ ጋር ዮሐንስ ምዕራፍ 4 ላይ ደስ የሚለኝ ጌታ ኢየሱስ ክርስቶስ የሰማርያውያን ሴት ካገለገላት በኋላ ጉዷን ከነገራት በኋላ ማለት ነው፣ ደቀ መዛሙርቱን ምግብ እንዲገዙ ልኳቸዋል። ሲመለሱ እህል ቅመስ ሲሉት እናንተ የማታውቁት የምበላው ምግብ አለኝ ይላቸዋል። ምንድን ነው ሲሉት እነሱ ሰው ምግብ አምጥቶለት ይሆን እንዴ ምናምን ብለው ያስባሉ። እና ምን ይላል?
የኔ ምግብ የላከኝን ፈቃድ ማድረግና ስራውን መፈጸም ነው ይላል። በኩር እንደዚህ ነው የሚያደርገው። የአባቱን ፍቃድ ይፈጽማል። የተላከበትን ዓላማ ያስፈጽማል። ለዚህ የኔ ምግብ የላከኝን ፈቃድ ማድረግና ስራውን መፈጸም ነው ይላል ኢየሱስ። አይገርም? እግዚአብሔርን ማስደሰት በቃ እንደ ምግብ ነው። ጌታ የተመሰገነ ይሁን። እንግዲህ በኩሩ እንደዚህ ነው አገልግሎቱ። በኩሩ የተባረከ ይሁን። አሜን አሜን አሜን። አንድ ልጨምርና አሁንም እዛው ማቴዎስ ዮሐንስ ላይ ይቀርታ ዮሐንስ ነው አይደል ያልኳችሁ? ዮሐንስ 6 ከቁጥር 38 ጀምሮ ማንበብ እንችላለን። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም ይለና፣ ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን የእርሱን ፈቃድ ለመፈጸም ነውና፣ የላከኝን ፈቃድ ከሰጠኝ ሁሉ አንድስ እንኳ ሳይጠፋብኝ በመጨረሻው ቀን እንዳስነሳ ነው። የአባቴ ፍቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የአብን ፈቃድ ለመፈጸም ተልኳል፣ መጥቷል። እንደተናገረው በተልእኮ ውስጥ እነሆ እኛን አካተተን፣ እኛን ወለደን፣ ከልጅነቱ ጋር ልጆቹ ሊያደርገን፣ ከክብሩ ጋር ሊያከብረን እኛን አስገኘ። እግዚአብሔር የተመሰገነ ይሁን። ይህን በኩር ነው የምናከብረው። ይህንን በኩር ነው የምናስታውሰው። ጌታ ይመስገን። ሃሌሉያ። ደስ አላላችሁም? ጨርሻለሁ። እግዚአብሔር የተመሰገነ ይሁን። ከሰጠኝ አንድስ እንኳ ሳይጠፋብኝ ይላል ጌታ ኢየሱስ ክርስቶስ። የጠፋን አይደለንም። አሜን ነው። የተያዝ ነው በሰው እጅ ሳይሆን በሕያው መንገድ ቤተ ክርስቲያን ሳይሆን የተያዝ ነው። እውነት ነው። እሱ ያስፈልጋል። ግን አውጥቶ በማይጥለው በጌታ በክርስቶስ ኢየሱስ እጅ ነው። አብ ለክርስቶስ ኢየሱስ ከሰጠው አንድም እንኳ ሳይጠፋ ያስረክባል። በመጨረሻው ቀን በክብር ነው የሚያስረክበው። በትንሣኤ ከብረን ነው የምንቀርበው። እግዚአብሔር የተመሰገነ ይሁን።